سلام يا باس اب تو شانل تتاتيوتش لازي شانل استي عدي شوناتو سبسكرايب ما رجعتن عطر سوس قبو لايك مني عرقاتو قبو انقري باس اب تو يزي شانل بالبيت عن دانيميشن فيلم سارتوان ينن فيلم عبراني من يونا يفكر فيلم من يسارة لك دانيا داني يعني مين مين مساس سلو انيميشنو تشال انا سنبك انا اتوالا يفونك افين منو استي عبراني من يونا አሁን ቀጥታ ወደ ፊልሙ እንሂድ። ዛሬ የደስታ ቀን ነው። ለምን ዳትሉም? ምክንያቱም 25 ዓመት ሙሉ የፀሐይ ብርሃን ሳላይ ነው የታሰብኩት። ዛሬ ዳግም የተወለድኩ ያለ እየተሰማኝ ነው። ዛሬ የህይወቴ ሁለተኛ ምዕራፍ ነው። ማን ለምትሉ ታሪኬ ልንገራችሁ። የዛሬ 30 ዓመት በፊት ከቤተሰቦቼ ጋር በፍቅር እንኖር ነበር። ነገር ግን ጊዜ ደረሰና የምንለያይበት ቀን ደረሰ። የመሰናዱ ትምህርቴን ጨርሼ ሁሌም የምጓጓለትን ዩኒቨርሲቲ ለመግባት ዛሬ ቀን ልጅ ራስህን ጠብቅ እሺ? ልጅ ምርት ተማርሽ? ጎበዝ ነው። ትምህርት ጠንካራ ተማር። ስሚ አቤት ተዘራ ይባላል። ያዳማ ልጅ ነው። ሁሉም ዩኒቨርሲቲ መግባት ምንነቴ ነው። በመጨረሻ የአንድ ዓመት የመካኒካል ኢንጂነሪንግ ተማሪ ነው። ለመጀመሪያ ጊዜ ከቤተሰብ ተለይቼ መኖር ጀመርኩ። የተመደብኩበት ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው። ግቢ በገባሁ በሳምንቱ ክላስ ተጀመረ። ከፊት ወንበር ላይ ነበር የተቀመጥኩት። አስተማሪው ክላስ ገብቶ ተማሪዎቹ መጥተው ጀመረ። እስኪ በመጀመሪያ ስማችሁንና ከየት እንደመጣችሁ ተናገሩ። እኔ ስሜ አላዛር ይባላል ከወለንጅቲ። ስሜ አሌክስ ይባላል ከጎንደር። ስሜ ጆን ይባላል ከአዲስ አበባ። እኔ ደግሞ ሄኖክ ይባላለሁ ከሞጆ። እኔ አቤል ይባላለሁ ከአዳማ ነው የመጣሁት። ስሜ ሄላን ይባላል ከአዲስ አበባ። ኳ ላይ ተቀምጣ የነበረች ልጅ ድምጿ በጣም ሳቢ፣ ሱሪም አይዋት በጣም የምታምረው። ታሪክ የሚጀምረው ከዚያን ጊዜ ነው። ከዚያን ካዩት ቀን ጀምሮ ለቀርባት ፈልኩ። ሁሌ ትምህርት ተምረን ወደ ቤት ስንሄድ አብረን እስከ ሰፈር ወርሸኛት ነበር። በመጨረሻም ተላምደን ጓደኛሞች ሆነን አብረን መዋል ጀመርን። ከመላመዳችን የተነሳ ሁሌም የወደዳችንን ነው የምናወራው። እንዴት ነው ሃይላይት ማያችሁት? በቀጣይ ደግሞ ሙሉ ነኝ ቪዲዮ የምንለቅ ይሆናል። ለአሁኑ ሃይላይቱን ብቻ ነው ያሳየናችሁ። በቀጣይ ደግሞ ይህንን ፊልም እንዳለ ሙሉ እንለቀዋለን። እንዲሁም ደግሞ ተከታታይ ድራማዎችን እናመጣለን። ሴትኮም ድራማ የሆኑትን እንግዲህ እናንተ ሰብስክራይብ እና ላይክ ማድረጋችሁ እንዳትረሱ እሺ። ሰምታችኋል? አዎ አንተ እዛ ጋር ቆመ መታየ ሰብስክራይብ እና ላይክ ማድረግን እንዳትረሳ። አንቺን ብትሆኚ በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱ።